ስሜ ሳሊ ብሩኬሽ ጥላ ይባላል። ዛሬ እንግዲህ ያለ ነው ነጭ ወረቀት የሚለው የሀበሻዊ ክሊፕ ፕሮግራም ላይ ነው። ዛሬ ደግሞ እኔ ላስተላልፍላችሁ የምፈልገው መልእክት ስለ ስጦታ ነው። ሁላችንም ወደዚች ምድር ስንመጣ የሆነ ነገር ውስጣችን ተቀብሮ ነው የመጣ ነው፣ ወይም ደግሞ ለዓለም የሚተላለፍ ለዓለም ሁሉ ሊበቃ የሚችል ከኛ ማንነት ከኛ ስብዕና አልፎ ለዓለምና ለዩኒቨርስ ሁሉ ሊተላለፍ እና ሊበቃ የሚችል ትልቅ ስጦታ ውስጣችን ተቀብሮ ነው የመጣ ነው። ይህንን ስጦታ ግን ይዘን የመመለስ መብት ያለን አይመስለኝም። ወይም ደግሞ ይህንን ውስጣችን የተቀበረውን ስጦታ ሳናወጣው ምድር ላይ ሳናሳየው ምድር ላይ ሳናንጸባርቀው እና ለምድር ላይ ላሉ ሰዎች ሳናካፍለው የማለፍ መብት ያለን አይመስለኝም። ይህንን ስጦታ ለዓለም ስናካፍለው ነው ውበቱ፣ ይህንን ስጦታ ለዓለም ስናካፍለው ነው ደስ ማለቱ የሚታየን፣ ወይም ደግሞ በሌሎች በማካፈል ውስጥ ነው ህይወታችን የበለጠ ትልቅ ደረጃ ላይ ሊደርስ የሚችል የሚመስለኝ እና ይህንን ውስጣችን ያለውን ስጦታችንን ለመመርመር ሁሌ ዝግጁ እንሁን። ምንድን ነው ውስጥ ያለው? ልቤ ውስጥ ምን አለ? እኔ ውስጥ ከሌሎቹ የተለየ ምን አይነት ስጦታ አለ? እኔ ውስጥ ለዓለም ላበረከት የምችለው ማንነትና ስጦታ ምንድን ነው የሚሉትን ጥያቄዎች ራስን በመጠየቅ ራስን በማየት ወደ ውስጣችን በማየትና ውስጣችንን በመፈተሽ የውስጣችንን ትልቅነት በመፈለግ ለዓለም ትልቅ ነገር ማበርከት የምንችል ይመስለኛልን ብቻ ሳይሆን ደግሞ እንችላለን። የዓለምን ትልቅነት የሚፈጥረው የዓለምን ትልቅነት የሚያጎላው ሌሎች የሚፈጥሩት ለውጥ ብቻ ሳይሆን እኛም በምናበረክተው እኛም በምናደርገው አስተዋጽኦ ከእኛ ውስጥ በሚወጣው ትንንሽዬ ስጦታዎች ድምር ውጤት ነው ትልቁ ዓለም ትልቅ ልትሆን የምትችለው እና እኛ ውስጥ ያለውን ስጦታ ለመደመር እንጣር። ከትልልቆቹ ሰዎች እኩል ከትልልቆቹ ማንነቶች እኩል የእኛንም ስጦታ በማውጣት ወደ ትልልቆቹ ማንነቶች ውስጥ እንቀላቀል። ሌሎቹ ትልልቅ ሰዎች ትልልቅ የሆኑት እድለኛ ስለሆኑና ለእነሱ መድሎ ተደርጎ አይደለም፣ ያላቸውን ስጦታ ማውጣት ስለቻሉ ነው። ያላቸውን ማንነት በማመን ወይም ደግሞ በመቀበል ለዓለም ማውጣት ስለቻሉ ነው። እኛም ዛሬ የሆንበትን ነገር ሁሉ በመቀበል ያለንበትን ሁሉ ነገር በማክበር ማንነታችንን በመቀበልና ያለንን ሁሉ ነገር በማመን ውስጣችን ያለውን ነገር ለማውጣት እንጣር። ያኔ እኛ የምንሰጠው ስጦታ ትልቅ ሊሆን ይችላል። እኛ ዓለም ላይ ልናበረከት የምንችለው አስተዋጽኦ ትልቅና የማይታመን ሁሌ የሚታወስ በዘመናት በሰዎች ልብ ውስጥ ጸንቶ የሚኖር ማንነት ይሆናል። አመሰግናለሁ።